እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። የጥምቀት ባህልን ይሄው እኛ ዳቦችንን አድርገን ቆንጆ አድርገን እያከበርን ነው። ለጥምቀት የጋገርኩትን ዳቦ ለእናንተ ይጠቅማል ብዬ ስላሰብኩኝ ለእናንተ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንደዚህ ፍትፍት ያለ ቆንጆ ዳቦ ነው። አሰራሩን አብረን የምናየው ይሆናል። እግዚአብሔር አምላክ በያለንበት ይጠብቀን፣ የዓመት ሰው ይበለን። እንግዲህ ዛሬ ዓመት ደግሞ በሰላም ሀገራችንን ሰላም አድርጎ በያለንበት ሰላም አድርጎ ሁላችንንም ጠብቆ ለዓመቱ እንዲያደርሰን መልካም ምኞቴን እገልጻለሁ። ሰላም ሁኑ። ለበዓል ለጋገር ያሰብኩትን ዳቦ አብረን እንድንሰራ ወደ እናንተ ይዤላችሁ መጥቻለሁ። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ የምሰራችሁ ወደ እናንተ የሚመጣው ነገር ሁሉ እንዲደርሳችሁ የደወል ምልክቷን በመጫን የቤተሰቤ አባል እንድትሆኑ በትህትና ጠይቃለሁ። ወደ አሰራሩ እንሂድ። እዚህ ጋር ለዳቦ ለመጋገር የሚያስፈልጉኝ ግብአቶች አዘጋጅቻለሁ። በመጀመሪያ ለስ ያለ ወተታችንን ቦላችን ውስጥ እንገለብጣለን። እንዲሁም አንድ እንቁላል። እናንተ ደግሞ ተለቅ ያለ ዳቦ መጋገር ከፈለጋችሁ ያው ሞር እየጨመራችሁ ግብአቱን መሄድ ነው ማለት ነው። ለኔ ለመጋገረው ዳቦ አሁን የተጠቀምኩት አንድ ብርጭቆ ወተት፣ አንድ እንቁላል እና ማር ተጠቀማለሁኝ። 3 የሾርባ ማንኪያ የሚያክል ጨመርኩኝ ማር፣ 1 የሾርባ ማንኪያ እርሾ እና 1 ሻይ ማንኪያ የምታክል ደግሞ ቤኪንግ ፓውደር ጨመርኩ። 1 ሻይ ማንኪያ ጥቁር ቅመምና ነጭ ቅመም የተፈጨ ከዛ ሚክስ እናደርገዋለን። በደንብ ሁሉንም እናደባልቀዋለን። በደንብ እርሾአችንን ሙሙት እስኪልን ሁሉም እስኪዋሃድ ቅመሙ እስኪዋሃድ በደንብ እንመታዋለን። እንደዚህ በደንብ ካደባለቅነው በኋላ ጥቁር ቅመሙ ነው የተፈጨው ጥቁር የሆነው። እንደዚህ በደንብ ካደባለቀው በኋላ ትንሽ ዘይት ታረጋለሁ። ከዛ ብርቱካናችንን ፈቅፍቀን እንጨምርና አሁን ሚክስ እናደርገዋለን። እንደዚህ ብርቱካናችንን ቆዳውን ፍቅፍቅ ካረግን በኋላ ደግሞ ብርቱካኑን ጭምቅ አድርገን እንጨምራለን። ትንሽ ዘይት አንድ የሻይ ብርጭቆ ትንሿን የምታክል ዘይት ጨመርኩ። ትንሽ ጨው እናደባልቀዋለን። አሁን እንዲህ በደንብ ካዋሃርን በኋላ ዱቄታችንን ነው የምንጨምረው ማለት ነው። እንደዚህ ዱቄታችንን ጨምረን በደንብ አዋህደን እናቦካለን። እንደዚህ በደንብ አድርጌ አቦክቻለሁ። እንደዚህ ከእጃችን ልቅቅ ሲልልን ያው እንደደረሰ ነው። አሁን ትንሽዬ ፉድ ከለር አደርግበታለሁኝ ቢጫ ቅመሙ ትንሽ ጠቆር ስላደረገው ቆንጆ ከለር እንዲኖረው ትንሽ ቢጫ ከለር አደርግበታለሁ ማለት ነው። እንዲህ ከለራችንን አድርገን በደንብ እናዋህደዋለን። እንደዚህ ፉድ ከለራችንን አድርገን በደንብ ካደባለቅነው በኋላ ሽፍን አድርገን ሞቃታ ቦታ ትንሽ እናስቀምጠዋለን። ከዛ ኩፍ ሲልልን እንገናኛለን ማለት ነው። እሺ ተመልካቾቼ ሊጣችን እንደዚህ መልኩ ኩፍ ብሎልናል።
ጠረጴዛዬን በደንብ አድርጌ አጥቻለሁ። እንቆራርጠዋለን ሊጣችንን ማለት ነው። እንደዚህ 8 ቦታ ቆራረጥኩት። ያንሳን እንዴ ትልቅ ያረጋል ቁጭ እናደርገዋለን። እንደዚህ በመንፈልገው ሳይዝ ከቆራረጥነው በኋላ እንዳመጣዋለን። እንዲህ ከዳመጥን በኋላ ከግማሽ እንደዚህ ስንጥቅ አድርገን መጠቅለል ነው። ቆንጆ ከዚህ ያመጣልናል። ስለማጋገርበት ቆንጆ በጣም ቀላል ነው። እንዲጥፍ ማለት ነው። እንደዚህ መጋገሪያችን ላይ ከደረደርን በኋላ ትንሽ ኩፍ እስኪል እዚሁ ሸፈን አድርገን እንተዋለን ወደ ላይ እስኪመጣ። አሁን ይሄው በዚህ መልኩ ብድግ ብሎልኛል። አንድ ግማሽ ሰዓት እዚሁ መጋገሪያዬ ላይ ትቼው ቆንጆ ሆኗል። እዚህ ጋር ትንሽ ወተትና የቢጫ የእንቁላል አስኳል ቢጫውን አንድ ላይ በጥብጬ ነው ከላይ እንቀባዋለን እንደዚህ። በዚህ መልኩ ከቀባን በኋላ ኦቭናችንን 180 ላይ እንደ ኦቭናችን ይለያያል። እኔ ያው 180 ላይ ነው የምለኩሰው። ጋግረን ደግሞ ሲበስል የምናየው ይሆናል ማለት ነው። እሺ ተመልካቾቼ ዳቦአችን በዚህ መልኩ ደርሶልናል፣ ቆንጆ ሆኖልናል። እስቲ ቀዝቀዝ ይበልና ደግሞ እናወጣዋለን። እሺ ተመልካቾቼ ይሄው አውጥቼው በርዶ ቅዝቅዝ ብሎ ቆንጆ ሆኗል። ከላይ ትንሽ ማር ቀብቻለሁ፣ ቆንጆ ሻይንም እንዲያደርግልን። አለመቀባትም ትችላላችሁ፣ ጣፋጭ በብዙ እንዳይበዛባችሁ ከፈለጋችሁ። እኔ ግን እንደዚህ ማር ቀብቻለሁኝ፣ ቆንጆ ሆኗል። ስሩና ሞክሩት፣ እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ላይክ አድርጉ፣ አስተያየታችሁን ኮሜንት ላይ ጻፉልኝ። ለሌሎች ይጠቅማል ብላችሁ የምታስቡም ከሆነ ሼር አድርጉት። እግዚአብሔር አምላክ በያለንበት ይጠብቀን፣ አገራችንን ሰላም ያደርግልን። በሌላ ቪዲዮ እስከምንገናኝ ድረስ በያለንበት በድጋሚ መልካም አውደ ዓመት። ሰላም ሁኑ። ቻው ቻው፣ ባይ ባይ።